سلام نووي جابياس فونينج جابياس فوك اي بي اس تيليفزيون كتفى اندور الفوتال مكنياتو مندنو ان نغراچوالن باباتو باسفاو مشاشاسم دگمو اديس را جمروال اسو من اندونه ان نغراچوالن اگزونيالوم گودايال تادمطوتالاچو ሁለቱ የምንወዳቸው አርቲስቶች ዛሪሁንና ኤደን ተጋቡ ወይስ የፊልም ታሪክ ነው? እሱንም ከቪዲዮ መልሱን ታገኙታላችሁ። እናንተ ብቻ ላይክና ሰብስክራይብ የሚሉ ነጭና ቀይ ቀለሞችን መታ ያደረጋችሁ አብራችሁ ይዘለቁማ። የኢቢኤስ ቴሌቪዥን መሰሶ ይሉታል ብዙዎች አስፋው መሸሻን። ታዲያ ይህ አንጋፋ ጋዜጠኛ ይችን ምድር ላይ መለስ ከተሰናበታት ድፍን 9 ወራት ተቆጥረዋል። ኢቢኤስም ስራውን ቀጥሏል። ብዙዎች ካስፋው መሸሻል ፈት በኋላ የእሁድን በኢቢኤስ መቀጠልን ተጠራጥረው ነበር። ተመልካችም ደግሞ ይሄን ፕሮግራም ያላስፋው ማየት የሚችል አይመስልም ነበር። የሆነ ሆነና ህይወት ቀጠለ። ፕሮግራሙም እንደዛው። ኤሲዮን ያስፋው መሸሻን ማንነት ወይም የጨዋታ ለዛ የተካለ የተባለውን ባንድ ፕሮግራም ላይ ማለትም ላባቶች ቀን ዳዲ ወዳለው እንኳን ላባቶች ቀን አደረሰ ሲል በቴሌቪዥን መስኮት ብቅ ያለውን ዋው ጃፕ ያስፋው መሸሻን መዘንጋት አልተቻለም። መልካም ያባቶች ቀን ቴንክ ዩ ላረክሊ ነገር ባጠቃላይ አንተ ለክዚ ደረጃ እንድንስ ያረከኝ በጣም ወዳለኝ ያባቴ ረጅም እድሜ ላንተ መኝልሃለሁ ባይ ዳድ። ታዲህን ወጣት ያባቱን ቦታ እንዲሸፍን በማድረጉ ኢቢኤስ ቴሌቪዥን ከፍተኛ አድናቆት አገኘ። ያስፋው መሸሻን የህክምናውን ወጪ እስከመሸፈን አሁን ደግሞ ልጁን ከሐዘን አውጥቶ ያባቱን ቦታ እንዲሸፍን በማድረጉ ብዙዎች አስፋውንም እንዳለ ይስማናል። ጃፒን ስላመጣችሁልን እናመሰግናለን ይላሉ። ጃፕ ያስፋው መሸሻን በቅንነትና በደስታ የኢትዮጵያ ህዝብ በፍቅር ተቀበለው። ነገር ግን ላንድ አመት አይደለም ለ6 ወራት እንኳን በኢቢኤስ ቴሌቪዥን መዝለቅ አልቻለም። አስፋው መሸሻ በህይወት ያለ እጅግ ከሚወደድባቸው ፕሮግራሞች አንዱ ትንሽ ረፍት የተሰኘው ፕሮግራም ነበር። ከወጣቱ የፕሮግራም አቅራቢ ትንሳኤ ብርሃን ጋር ጥሩ ጥምረት እንደነበራቸው የብዙዎች ስሜትና መልከታም ነበር። አሁን ግን ሁለቱም የሉም። ጃፒም የለም። ጃፒ አስፋው በኢቢኤስ ቴሌቪዥን ብቅ ካለ አንድ ወር ተቆጥሯል። ጃፒ ከጨዋታው የወጣበት መንገድ እንግዲህ ስልታዊ ነው ማለት ይቻላል። በመጀመሪያ ስቱዲዮ ጭምር ያሉ ፕሮግራሞችን ሲያቀርብ ነበር። ነገር ግን ለሳምንታት ብቻ ቀጠለና ትንሽ ረፍት የተሰኘው ፕሮግራም ከትንሳኤ ጋር ያባቱን ቦታ ሸፍኖ እንዲሰራው ነው። ማንንም የጃፒ ተሳትፎ እየቀነሰ እንደሆነ አልተረዳም ነበር። ይሄ በሆነ በውራት ልዩነት ደግሞ ትንሽ ረፍት የተሰኘው ፕሮግራም ላይ ትንሳኤና ጃፒ ቀርተው አሁን ላይ አዲሱና ቄንጠኛው የሚሉት ጥቁር አዝሙድ ሲሉ የሚሸነቁት አዲሱ አቅራቢ ዘወትርና አዲሱ አንስታ አቅራቢ ጥበብ ቦታውን ተክተው እየሰሩ ነው። ከዛ ቀደም ብሎ ደግሞ ዘወትርና መቅደስ ሞክረውታል። ታዲያ የኛ የዛሬ ጥያቄና ጉዳያችን ጃፒ የት ገባ የሚል ነው። ጃፒ በኢቢኤስ ብቻ ሳይሆን ከኢትዮጵያም ጠፍቷል። ከሀገር ውጭ እንደሚገኝና አዲስ ስራ እንደጀመረ ማውቀናል። አሁን ለጀመረው ስራ ያባቱ ድርሻ ከፍተኛ እንደሆነ ደጋግሞ ነግሮናል። አባቴን ዳግም ባገኘው ይላል ጃፒ። ዳግም ባገኘው ልጄን አደረ ያልካቸው ሰዎች አደረራቸውን እየተወጡ ነውና አመሰግናለሁ ብለው ደስ ይለኝ ነበር ይላል። ምክንያቱም ጃፒ አሁን ላይ አስፋው መሸሻ ኢንተርቴይንመንት ሲል የሰየመውን ፕሮዳክሽን እና የማስታወቂያ ድርጅት ከፍቷል። እንዲሁም ከ200,000 በላይ ተከታዮች ካሉት የቲክቶክ አካውንት በተጨማሪም ጃፒ ክለብ የተሰኘ ዩቲዩብ ቻናል ከፍቷል። በዚህም እንግዲህ በርከት ባሉ ስራዎች እንደሚከሰት አጫውቶናል። ታዲያ ጃፒ በዚህ ስራው ላይ አንድ ነገር እርዱኝ ይላል። እሱም ኔጋቲቭ ኮሜንት ባለመጻፍ ነው ይላል። ጃፒ ወደ ሶሻል ሚዲያ ከመጣ በኋላ እጅግ ከባድ ቀኖችን አሳልፍ ያለው ይላል። ይሄ ደግሞ አባቴን ማጣቴ ሳይንስ አንዳንድ ሰዎች በየኮሜንት መስጫው እየገቡ ልቤን እየሰበሩት ነው ሲል ያስረዳል። ማንንም ሰው ወደ ኋላ ለጎትት ቢለኝ አልሰማውም፣ ምክንያቱም ጊዜ የለኝም። አባቴ እንደሆነ የሚፈልገውን አይነት ሰው ለመሆን ለልጄም ጥሩ አባት ለመሆን ስል ነው ይላል። ያስፍየ ጃፕየ ከቶፋሊ ደግ
ያንጋ ፎና ለበቀናው ጋዜጠኛ ልጅ ጃፒያስ ፎመሸሻ እሞዶ አባቴ ላንተ ስል ነው የምኖረው ይለይ ነበር ግን አልቻለም ቢችል ኑሮ በጣም ደስ ይለይ ነበር ይላል አባቴ ቀድሞ በልጅነቴ ህይወትን እንዳውቅና እንድረዳ አድርጎኛል እኔም ለልጄ ይሄን ማውረስ ፈልጋለሁ ይላል ጃፒ ምክንያቱም የሰው ልጅ አስተሳሰብ መቀየር የምትችለው ገና በልጅነት ወይም በጨቅላ እድሜው ነውና እናም የጃፒን ስኬት ማየት የምትፈልጉ ሁሉ ቻናሉን ዲስክሪፕሽን ላይ አስቀምጬላችኋለሁ ሰብስክራይብ በማድረግ አብሮነታችሁን እንድታሳዩ ተጠይቃለሁ ስጦታ መስጠት የምትፈልጉ ደግሞ ኮሜንት መስጫ ላይ የሚያበረቱ ፍቅራችሁን ግለጹለት ይሄው ነው ስጦታው ወደ ቀጣዩ መረጃ ይዣችሁ ሳልፍ በጎረቤታሞቹ የቴሌቪዥን ሲትኮም ላይ በትወና የምናውቃቸው ኤደን እና ዘሪሁን በይፋ የጋብቻ ስነ ስርዓታቸውን ፈጽመዋል በምስሉ ላይ እንደምትመለከቱት እንግዲህ በትዳር ተሳስረው አንድ ላይ መኖር ጀምረዋል እስካሁን ድረስ ድብቅ የነበረው የጥንዶቹ የፍቅር ህይወት ታዲያ በስተመጨረሻ በትዳር ተደምድሟል። ለብዙዎች የሳቅ ምንጭ የሆኑት ሁለቱ አርቲስቶች በተለያየ ፊልሞችና ሲትኮሞች ላይ ብቃታቸውን ያሳዩና በተለይም በጎረቤታሞቹ ሲትኮም የነበራቸው ጥምረት እጅግ የሚደንቅ ከመሆኑም የተነሳ ምናልባት የፍቅር ጥንስሱ መነሻ የያኔው ሲትኮም ጎረቤታሞቹ ሳይሆን እንዳልቀረ እየተነገሩ ነው። የሆነ ሆነና ቀሪ የትዳር ዘመናችሁ የተባረከ እንዲሆን ምኞታችን ነው። ተመልካቾች የናንተን ምኞት እስኪ አጉርፉላችሁና ወደ ቀጣዩ አሳዘኝ መረጃ ይዣችሁ ልለፍ። እንግዲህ ስለ አዲስ ትዳር ከተነሳ በትላንትናው ዕለት እንግዲህ ከውቅሩ የተሰማ እጅግ ልብ ሰባሪ መረጃ አለ። እነዚህ በምስሉ ላይ የምትመለከቷቸው ጥንዶች በተጋቡ በአራተኛው ቀን የሙሽሪት ህይወት በሙሽራው እጅ አልፏል። እና ማለት የምንችለው ለሟች ነፍስ ይማር ማለት ነው። እውነት ለመናገር እዚህ መረጃ ላይ ብዙ መቆየት አልፈለኩም። ነፍስ ይማር በሏት። በነገራችን ላይ ዛሬ የጉማ አዋርድ ሽልማት ስነ ስርዓት እየተካሄደ ነው። የኢትዮጵያ ፊልሞችንና ፊልም ስራዎችን ለ9 አመታት እየሸለመ የቆየው እንግዲህ ጉማ አዋርድ ዘንድሮ ለ10ኛ ጊዜ የሽልማት ስነ ስርዓቱን ዛሬ ጥቅምት 8 ቀን 2017 ዓ.ም ምረት በሸራተን አዲስ ሆቴል ውስጥ እንደሚካሄድ ሰምተናል። የዘንድሮ ሽልማትን አስመልክቶ እንግዲህ የሽልማቱ አዘጋጆች በ2015 ዓ.ም ምረት በሀገራችን ውስጥ ለመጀመሪያ ጊዜ ለእይታ የቀረቡ ፊልሞች ውስጥ 32 ፊልሞችን ለውድድር አቅርበዋል። በተጨማሪም ከጉማ ጅማሬ አንስቶ በተለያዩ ሙያተኞች ሲጠየቅ የነበረው የተከታታይ ፊልም ምድብና የዘጋቢ ፊልሞችን በዚህ አመት እንዲካተቱ አድርጓል ያሉ ሲሆን በተጨማሪም እንግዲህ በዚህ አመት ዘርፎቹ ወደ 29 ከፍ ያሉ ሲሆን ከቀናት በፊት የጉማ አዋርድ ጩ ፊልሞች ይፋ ተደርገዋል። ዶቃ ከ16 ዘርፍ በ14 ዘርፍ ታጭቶ ከፊት ይገኛል። ወዳጅና ዝምታ ፊልሞች በ10 ዘርፍ ይከተላሉ። ልባም ፊልም በ9 ዘርፍ በመታጨት 3ኛ ነው። ገምዛና ያገር ሚስጥር አለኝ በ8 ዘርፍ በመታጨት 4ኛ ላይ እንደሚገኙ አረጋግጠናል። እንግዲህ የትኛው ፊልም እንደሚያሸንፍና ምን አይነት ነገሮች እንደሚፈጠሩ ወደ በኋላ ላይ በቪዲዮ የምናደርሳችሁ ይሆናል። ስለ አብሮነታችሁና መሰግናለን። ቸር ቆዩልኝ።